በሃይር ላይፍ ትምህርት ውስጥ ነው እግዚአብሔር ትልልቅ ለህይወቴ የሚሆን ብርሃንና ያደረገልኝ ሰው በምንም መንገድ ይወለድ የስተህት ውጤት አደለም አለ ቢርበን ይሻላል ዝራው አለችኝ ሳምንት በኋላ ደወለልኝ ና በማላውቀው ምክንያት ልቤ ወደ አንተ አዘን ብሏል ሥራውን ስራውን ለመስጠት ወስኛለሁ አለ ክብር ለእግዚአብሔር ይሆን እግዚአብሔርን አመስግንልኝ በጣም ደስ ብሎኛል በሁለት ምክንያት በእኔ ምክንያት ይህ ሁሉ ቅዱሳን እግዚአብሔርን ሲያመሰግን ልቤን ደስታ ነው የሞላው ክብር ሁሉ ለእግዚአብሔር ይሁን ሌላው ልመሰክር የወጣሁበት አንደኛው ምክንያት ይሄ የተደረገልኝን ነገር ሁሉ ያደረገልኝ እግዚአብሔር ነው ለዚህ እውቅና መስጠት ስላለብኝ ነው ክብር ሁሉ ለጌታ ይሁን እግዚአብሔርን እንድታመሰግኑልኝ ይፈልጋለሁ ሃሌሉያ የስሜህ እያሱ ነው እያሱ አስፋው እንግዲህ ምናልባት ማስተዋወቅ ካለብኝ የመታወቂያ ስሜ ዘገያስፋው አስፋው ነው ብዙ ግን ስለማልወደው እያሱ እንዲባለልኝ ቤተ ክርስቲያንን ጠይቄ ነው አክቹዋሊ ሌጋል ባይሆንም ተፈቅዶልኛል እግዚአብሔር አከብራለሁ ክብር ለእግዚአብሔር ይሆን የተደረገልኝ መናገር የወጣሁበት ምክንያቶች ብዙ ናቸው ከነዚህ ውስጥ ምናልባት ብዙ ቢሆንም ጥቂቶቹን ልናገር እና ላይፍ ትምህርት ውስጥ ነው እግዚአብሔር ትልልቅ ለህይወቴ የሚሆን ብርሃንና ያደረገልኝ ስለዚህ ይህንን ብርሃን ደግሞ መደበቅ ስለም አልችል ከእግዚአብሔር ህዝብ ጋር እግዚአብሔር ማመስገን ስለፈለኩ ነው ክብር ለጌታ ይሆን አብዛኞቻችን ባይር ላይፍ ክላስ ውስጥ ተማሪዎች ነን እናውቃለን ዶክተር እያስተማረ የመጀመሪያው ምዕራፍ ላይ እግዚአብሔር አንድ ቃል ተናገረ ማለት በፓስተር በኩል ሲናገር ምናልባት ፓስተር እንደቀልድ ሊሆን ይችላል የተናገረው በእኔ ህይወት ውስጥ ግን ትልቅ ብርሃን ና ያመጣው የሚል ነው ሰው በምንም መንገድ ይወለድ የስተህት ውጤት አደለም አለ ይሄ ሀሳብ የኔን ህይወት ቀይሮታል ክብር ለጌታ ይሆን። ማለት ብዙ ጊዜ አንደኛ ይሄ ዮሐንስ መልእክት ህይወቴን ቻሌንጅ የሚያደርገው መልእክቶች ናቸው እና ኤክሰርሳይዝ ላደረገው ፈልጋለሁ ግን እኔ እንደፈለግኩ አልሆነም ልክ ፓስተር ያንን ሲናገር ወደ ልቤ አንድ ትልቅ ነገር መጣ ማለት ሰው ሁሉ የእግዚአብሔር አምሳል ነው እና እስከ ዛሬ ሁኔታዎችን ደርድሬ ነበር ሰውንም ለመውደድ ሰውንም ለመጥላት አሁን ግን እንደዛ መሆን አልቻልኩም እኔ አክቹዋሊ መሆን ስለፈለግኩና ስላልፈለግኩ አደለም እንደ ድሮ ሆኝ ራሴን ማግኘት ነው ያልቻልኩት ክብር ሁሉ ለጌታ ይሁን ምንድነው ነው ል ፓስተር ያንን ሲናገር ልቤ ላይ የሆነ ወከክ አለና ደነገጥኩኝ በሰዓቱ ከዛ በኋላ ግን ሊለቀኝ አልቻለም በሚሄድበት ሁሉ እይታ ተቀይሯል ሰዎችን ሳይ እንደ ድሮ አደለም የማየው ጎዳና ላይ ያሉ ሰዎችን ህፃናቶችን ታቀፈው የጎዳና ሴቶች ሳይ ድሮ ብዙ ምክንያት ድርድሬ በልቤ ምንም ይሄ ለእነሱ የሚራራ ለብኖረኝ ሳይሆን ቻል ብዬው ምክንያቱም በራሳቸው ምክንያት የመጣ ነው ብዬ ነው ከዛ በኋላ ግን ህይወቴ በዛ መቀጠል አልቻለም ማድረግ ባልችል ህይወቴ በርኅራ ተሞልቶ ነው የሚሄደው በእያንዳንዱ በግንኙነቴ ሁሉ ያየሁት ነገር ይህንን ሆኗል እግዚአብሔር ትልቅ ነገር አድርጎልኛል ለእኔ ትልቅ ነገር ነው ስለ ፍቅር ማሰብ ማለት የመጽሐፍ ቅዱስ ዋናው ነገር ነውና ከዚህ በኋላ ነገሬ ሁሉ እንደሚለቀቅ እምነቴ ነው ክብር ለእግዚአብሔር ይሆን ሁለተኛው ደግሞ ያደረገልኝ እግዚአብሔር ትልቅ ነገር በመዝራትና በማጨድ ህግ ውስጥ ፓስተር ሲያስተምር በእያንዳንዱ ትምህርት ውስጥ በእያንዳንዱ ንግግር ውስጥ በእያንዳንዱ ጽሁፍ ውስጥ ለኔ የምጥ መርፌ ነበር የሚመስለኝ ማለት ውስጤን ነው የሚያስምጠው እና ብርሃኑ በጣም ትልቅ ነበረ ለምሳሌ በረከታችሁ ያለው በዘራችሁ ውስጥ ነው ይል ነበር ፓስተር እና እነዚህ ለፍቋባቸውን አመታቶች ሁሉ ወደኋላ ዘወር ብዬ ማየት እችል ነበር እውነትም በረከት ያለው ዘሬ ውስጥ ነው ምክንያቱም ተፈጥሮ በሙሉ የሚያሳየን እሱን ነው ብዙ ነገር ፓስተር በዛ በዘር በማጨድና በመዝራት ውስጥ ብዙ አስተምሯል እና የእኔ ህይወት በዛ ውስጥ በቃ ብርሃን አድርጎ ነበር ያሳየኝ ከዛ በኋላ ይህንን ህይወት ለመለማደን ለመለማመድ ወሰንኩ ከዛ ግን ጊዜውን ጠብቄ እ ይሄ እውነት በህይወቴ ሰርቷል ብዬ መፈተን ነበረብኝና በልቤ ጊዜውን እጠብቅ ነበርና የሆነ ገንዘብ ወደ ህይወቴ መጣ ከዚህ በፊት ሰርቼ የነበረው ክፍያ ከፈሉኝና ትንሽ ብር ነው ያ ሲመጣ ምናልባት ኮንስትራክሽን ሙያ ላይ ነው የምሰራው በሰብ ኮንትራክተርነት የኮንስትራክሽን ሙያ በአሁኑ ሰዓት በምን አይነት ዘርፍ እንዳለ ብዙ ታውቃላችሁ ከፍተኛ ችግር ውስጥ ያለን ከ2010 ጀምሮ የኮንስትራክሽን ማቴሪያል በጣም ከመወደዱ የተነሳ ብዙዎቹን ስራ ፈት ያደረገ ጊዜ ነው እኔም የዛ ተጠቂ ነኝ ግን ለእግዚአብሔር ይሁን ምንም የጎደለብኝ ነገር የለም በዚህ ሁኔታ እያለሁ ነበርና ያገንዘብ የመጣው ልክ እዛ ጋር ነበረ ቆሜ የተማርኩትን ትምህርት አሁን መፈተኛ የጊዜው ነው ብዬ ወሰንኩ ማለት ነው ከዛም በኋላ መዝራት እፈልጋለሁ ብዬ በልቤ አሰብኩ ልቤን ሞላ ባለቤቴን አማከርኩ በጣም ጨነቃት እሷ ምክንያቱም ብዙ ምክንያቶች ነበሯት ያንን እንዳናደርግ ከዛ ግን አስረዳኋት ማለት እኛ ከምናስበው ይልቅ እግዚአብሔር ሀሳብ ይበልጣልና በልቤ ሞልቷል ይህንን ማድረግ እፈልጋለሁ እያልኳትና እማን ላይ ልዘራ እንዳሰብኩኝ ስነግራት ግን ቢርበን ይሻላል ዝራው አለችኝ ባለቤቴን አመስግኑልኝ ክብር ለእግዚአብሔር ይሁን ከዛም በኋላ ያንን ዘር በደስታ ነው የዘራሁት ከዘራሁት በኋላ ግን በህይወቴ አግኝቸው የማላውቀውን ደስታና ሰላም ነው በውስጥ የፈሰሰው እውነትም በረከት እውነትን በረከታችን ያለው ዘራችን ውስጡ እንዳለ ያየሁበት ጊዜ ነው ክብር ሁሉ ለጌታ ይሁን ከዛም በኋላ ይሄንን ዘራው ከዛም በኋላ በቃ በውስጤ የማላውቀው ኤክስፕሪንስ አድርጌው የማላውቀው ሰላም ደስታ በየቀኑ ይፈሳል የሚታይ ነገር የለም ደመና የለም ምንም የለም ግን የማላውቀው ሰላምና ደስታ በውስጤ ይፈሳል እንደ ድሮ ምሻውን አድርጋለሁ እወጣለሁ ገባለሁ ከበፊት ይልቅ እግዚአብሔርን እፈልጋለሁ የሚታዩ ነገሮች የሉ ግን ደስተኛ ነኝ በጣም ደስ ብሎኛል ክብር ለእግዚአብሔር ይሁን ይሄ ብቻ አደለም የሆነው ከዛ ቀናቱ የጠበቁ ይሄ የሆነው ነሐሴ ወር ላይ ነው አሁን ጥቅምት ወር ላይ በምንም ሁኔታ በማልገምተው ሁኔታ ስልክ ደወሉልኝና ልጆች እንደዚህ የስራ ቦታ ላይ የሚያውቁኝ ናቸው አንድ ሰው ኮን ሊገነባ ይፈልጋል እና ለምን አትጠይቀውም አሉኝ ስልኩን ስጡኛ ኳቸውና ደወልኩለት ደወል ኩለትና ምናልባት ኮንስትራክተር የምትፈልግ ከሆነ ለምን ዋጋ አልሰጥህም ብዬ ስለው አይ ሰዎች አዘጋጅ ለማንኛውም ግን ዋጋ አንስጠኝ አለ ዶክመንቱን ላከልኝና በቴሌግራም ከዛ ዶክመንቱን ሞልቼ ላኩለት ዋጋዬ ከዛ ደወለልኝና ልቤ ወደ አንተ ያዘነብላል ግን የዋጋ ልይነትህ የአንተ ከሌሎቹ ይልቅ በጣም ከፍተኛ ነው አለኝ እንደዛ ሲለኝ አክቹአሊ ሰጠኝ ካሰብክ እናለብህ ከሞላ ዋጋውን መስከም ይችላል ማስተካከል እችላለሁ አልኩት ምክንያቱም ስራ የለኝም መስራት ስላለብኝ ዋጋውን ማስተካከል ነበረብኝ ምናልባት ሌሎቹ እንዴት እንደሞሉ ባላውቅም ማለት ነው አንድ ሰው ግን ላመሰግነው የምፈልገው እዚ ቤተ ክርስቲያን አባል የሆነ በጣም ምወደው አከብረው አንድ ሰው አለ 2013 2014 በየአመቱ አንድ አንድ ስራ ቢያንስ ቤተሰብ መርጃ ይሆንል ብሎ የሰጠኝ ስራ ናቸው እጆቼ ላይ ያሉትና እየሰራሁ የነበረው አመሰግነዋለሁ በዚህ በጉባኤ መካከል ከዛ በኋላ ዋጋዬን አስተካክ የሰጠሁት ከዛም በኋላ ከሱፐርቫይዘሬ ጋር ቼክ አደጋለሁ አያለሁ እሱ የሰጠኝ ሰዎች አሉ እንግዲህ ከእሱ ጋር እንደሚለኝ ነግርለሁ አለ ከሳምንት በኋላ ደወለልኝና በማላውቀው ምክንያት ልቤ ወደ አንተ አዘን ብሏልና ስራውን ለመስጠት ወስኝ አለ ተስማማን አግሪመንት አደረግን ከዛ በኋላ በአካል እንገናኛለኝ ና በአካል ተገናኘን ከተገናኘን በኋላ የተቀጣጠርንበት ቦታ ያ የተቀጣጠርንበት ቦታ አንድ የምናውቀው ሰው የጋራ ሰው ያለበት ቦታ ነው እና እኔ መኪናዬን ፓርክ አድርጌ ሰወጣ እሱም አድርጓል ጥበቃው አይዚህ መኪና ፓርክ አድርጎ መውጣት አይቻለም አለኝ ግሬት ኮሚሽን ነውና ግሬት ኮሚሽን ደግሞ አላፊው የእኔ ጓደኛዬ ነው ከዛ አይ የሱ ቤተሰብ ነኝ ብዬ ስለው እሺ አለ ሰው በዛ ሰዓት እንዴ ክብሩን ታውቀዋለህ እንዲ አለኝ ያንን ኃላፊውን ማለት ነው አሁን ስለው እንደ ወንድም የማውቅ የምወደው ጓደኛ ነው ስለው የእኔ ኮ የቅርብ ጓደኛ ነው አለኝ በጌታ ነህ ሲለኝ አዎ በጌታ ነኝ ስለው ይሄ መለኮታዊ ግንኙነት መሆኑን አሁን አረጋገጥ እውነትም ነገሮቹ መለኮታዊ ግንኙነቶች ናቸው በምንም በማይመስሉ ሁኔታ በዚህ ወቅት በዚህ ጊዜ ስራ በዘመድ በችሎታ ሳይሆን በዘመድ በእውቅና በምናም በሆነበት ዘመን ላይ በማትተዋወቁት በአካል አላየኝም ዶክመንቱን ላከልኝ ሞላሁለት ላኩለት የቃል ንግግር ነው ያደረግ ነው ማለት ብሳላለህ ልታገኝ የምችላቸውን ጥቅሞች ብዬ ነው የዘረዘርኩለት እሱ ምን አይነት ሰው እንደሚፈልግ እሱም ይሄ ነገረኝ ከዛም በኋላ በዛን የተነጋገር ነው በዛ ሁኔታ ማለት ይሄንን ስራ በዚህ ሰዓት ለእኔ ማምጣት ይሄ ከእግዚአብሔር እጅ በስተቀር ማንም ሊያደርገው ስለማይችል ክብር ለእግዚአብሔር ይሁን እግዚአብሔርን አመስግኑልኝ አሁን እሱን ስራ ለመስራት እየተዘጋጀ ነው ያለሁበት እግዚአብሔር ይመስገን ሌላው በሃይር ላይፍ ትምህርት ውስጥ እንደዚሁ ፓስተር ሲያስተምር በተለይ አውቶሪቲ ና ሰሚሽን በሚለው ክላስ ውስጥ የመጨረሻው ክላሳችን ነው ፓስተር በመንፈስ ወሩ ያስተምር ነበረ ና የዳዊትን የንጉስ ዳዊትን ና የንጉስ ሳኦልን ህይወት እያነጻጸረ ነበረ ሲያስተምረን የነበረው እና በዛ ሰዓት ከነዚህ ሁለት ሰዎች ህይወት ውስጥ የተማርኩት ወደ ህይወቴ የመጣው ብርሃን በህይወቴ ሁሉ የማረሰው ብርሃን ነው ክብር ለእግዚአብሔር ይሁን ምን ነበር ፓስተር ይል የነበረው በዳዊት ህይወት ውስጥ የዳዊትን ህይወት እየዳሰሰልን እንዲሁም የንጉስ ሳኦልንም ህይወት እየዳሰሰ ግን በሁለቱ ህይወት የተለያየ ውጤት የሆነበትን ምክንያት ነበር ሲያስረዳን የነበረው ለእኔም በውስጤ የገባው ብርሃን አዎ በዳዊት ላይ የፈሰሰው ያው የእግዚአብሔር ቅባት ነው ቅባቱን ያፈሰሰው ራሱ ካህኑ ሳሙኤል ነው ሁለቱም የተቀቡበት አላማ የእስራኤል ህዝብ ንጉስ ለመሆን ነው ነገር ግን ውጤቱን ፍጻሜውን ስናይ ለሁለቱ ኤክስትሪምሊ የተለያዩ ውጤቶች ናቸው የሆኑት በዳዊት ላይ የህይወት ሲሆን ለሳኦል የሞት ነበር የሆነበት ለዳዊት የክብር የሆነው ለሳኦል ደግሞ የውርደት ነበር የሆነበት እና ፓስተር ያንን ህይወት ነበር እየገለጠ ሲያሳየን ያንን ምክንያት ነበር እየገለጠ ሲያሳየን የነበረው እኔም በዛ ሰዓት የተረዳሁት ነገር ብዙ ጊዜ ምን አይነት መረዳት ነበረኝ ነገሮች ሁሉ የሚሆኑት በእግዚአብሔር ፈቃድና ከእግዚአብሔር ቅባት የተነሳ ብቻ ይመስለኝ ነበር ነገር ግን እነዛ አይደለም እውነታው አሁን እዛ ላይ የምንረዳውና ፓስተር ሲያስረዳን የነበረው ቅባቱ ህይወትን ይፈልጋል ማንነትን ይፈልጋል እቃን ይፈልጋል እኔ ያስተዋልኩት ነገር ያንን ነው ምክንያቱም ሌላ ምንም ምክንያት የለውም እግዚአብሔር ያቅባት ለሳኦል የሞት ቅባት እንዲሆንበት እግዚአብሔር አይቀባም የእግዚአብሔር ሀሳብም ፈቃድም አይደለም ነገር ግን በሳኦል የማንነት ምክንያት ያቅባት የሞት ምክንያት ሆኖበታል በሳኦልና በዳዊት ብቻ አይደለም እንደዚሁ በሳምሶንና በዮሴፍ ህይወት ማየት እንችላለን በሳምሶንም ህይወት እንደዛው ነው ሳምሶንና የነበረው የእግዚአብሔር ክብር በዘመናት መካከል በማንም ላይ ያልነበረ የእግዚአብሔር ክብር ነው ነገር ግን ለክብር አልሆነለትም ፍጻሜው ለውርደት ለሞት ነበር የሆነበት ምንድነው ምክንያቱ ብያስብ ነበር እና የቅባት ማነስ የኃይል ማነስ አደለም በዛው አንጻር ደግሞ ዮሴፍን ስናይ ዮሴፍ በባዕድ ምድር የተሸጠ የተጣለ ሊገደል የተወሰነበት ብዙ የተደረገበት ነው ነገር ግን ከሱ ማንነት የተነሳ የዮሴፍ ህይወት የደረሰበትን ብዙዎቻችን እናቃለን ተቃራኒ የሆነ ነገር ነው የምናየው በዮሴፍ ህይወት የተገለጠ ቅባት አናይም ነገር ግን የእግዚአብሔር አብሮነት የእግዚአብሔር ማንነት የእግዚአብሔር ክብር አብሮት እስከ መጨረሻው እንደነበር እናያለን በሳምሶን ግን የእግዚአብሔር ክብር በሙላት ተገልጦበት ነገር ግን ህይወቱ ለክብር ፍጻሜ የሞላ አልነበርም ያ ምክንያቱ የማንነት ምክንያት ነው ማለት ነው ያንን ህይወት ከዛ ህይወት ተምር ያለው ሌላው የመጨረሻውና አንደኛው ስለመዋጀት ፓስተር ሲያስተምር ሶስት ነጥቦችን አስረዳ አንድ ሰው አንድን ሰው ለመዋጀት የሚጠበቅበት ነገሮች እንዳሉ ያስረዳ የተነትንልን ነበርና ና ሶስቱ የኔ ህይወት የቀየሩ ህይወቶች ናቸው ና አንዱ ምን ይል ነበረ ወገን መሆን ያስፈልገዋል ከወገንም የቅርብ ዘመድ መሆን ያስፈልገዋል አንድ ሰው አንድን ሰው ለመዋጀት ይል ነበር ከዛ ቀጥሎ እንደገና ያ ሰው ምንም እንኳን ወገንና የቅርብ ዘመድ ቢሆንም ለመዋጀት ፈቃደኛ መሆን ይጠበቅበት ነበረ ይላል ከዛ ቀጠለና እንደዚሁ ምንም እንኳን ለመዋጀትና የቅርብ ወገንን ቢሆን ያንን ሰው ለመዋጀት ብቃት ያስፈልገዋል አለ እና ህይወቴን ነው ማየት የጀመርኩት ከዛ በኋላ በዚህ ብርሃን ክርስቶስ ለእኛ ማለት ምን እንደሆነ የተረዳሁበት የትምህርት ክፍል ነው ክብር ሁሉ ለአምላካችን ለእግዚአብሔር ይሁን እግዚአብሔርን ከፍ ባለ አክብሮት አክብሩልኝ ጨምረን ጊታን መስገን በእሱ ህይወት ጌታ ስላደረገው ነገር ጉባኤው ዝማይበል በጭብጨባ በእልልታ ብዙ ጊዜ የምስክርነት ምስክርነት እድል ነው ሰዎች ሲጠቀሙበት አላይምና እኔ አንድ ነገር ወደ ህይወቴ መጥቷል ያም ህይወት ምንድን ነው እስራኤላውያኖች በግብፅ ምድር የተደረገላቸውን እውቅና ባለመስጠታቸው ባለመቁጠራቸው ከጸና የፈርዖን ክንድ በጸናች ክንድ እግዚአብሔር እንዳወጣቸው ባለመቁጠራቸው እውቅና ባለመስጠታቸው የኤርትራ ባህር ተከፍሎ ማለፋቸውን እውቅና ባለመስጠታቸው በምድረ በዳ በእግዚአብሔር ጥላና ብርሃን ውስጥ ማለፋቸውን እውቅና ባለመስጠታቸው ምክንያት በመጨረሻ ላይ የሆነውን ነገር እናውቃለን ከየነገዱ የታመኑና ነገዱን ይወክላሉ ተብለው ከተመረጡ አስራ ሁለት ሰዎች አስሩ ሰዎች ወደዛ ህይወት ለመመለስና እግዚአብሔርን በዛ ደረጃ ለማሳዘን የበቁት ያለፉበትን ህይወት እውቅና ካለመስጠት የተነሳ ነው ቅዱሳን እግዚአብሔርን ላደረገላችሁ ነገር ቆጥራችሁ ማመስገን ይሄ እድል ነው ተጠይቀን ተለምነን ሳይሆን ለምነን ማናገኘው እድል ነው ክብር ሁሉ ለጌታ ይሁን ጌታ ይባርካችሁ